ሰዎች እንደምንሰነበታችሁም ሳየ ነኝ። ዛሬ ደግሞ በሌላ ስራ መጥቻለሁ። ዛሬ ደግሞ ላሳያችሁ መጣሁት እዚህ ላይ የምታዩትን ቆንጆ ዳቦ ከአሁን በፊት ጋግሬዋለሁ፣ ነገር ግን መጠኑን አስቀምጭልን ስላላችሁ በድጋሚ ልጋግር መጥቻለሁ። አብራችሁን ቆዩ። ለመላው የእስልምና እምነት ተከታዮች፣ ለቻናሌ ቤተሰቦች፣ ለፌስቡክ ጓደኞች፣ ለቤተሰቦች፣ በአጠቃላይ ለመላው የእስልምና እምነት ተከታዮች እንኳን ለበዓል ለኢድ አደረሳችሁ። ኢድ ሙባረክ ብያለሁ ከወዲሁ። ነገ ነው እንግዲህ ኢድ የሚከበረው። ይሄ እንደዚህ ለብሼ ይሄ ልብስ ከሙስሊም እህቴ የተሰጠኝ ልብስ ነው። ለፋሲካ ለእኛ ፋሲካ በባለፈው ሳምንት ስጦታ ነው የተሰጠኝ፣ ሻርፕ እዚህ ላይ የለበስኩት ማለት ነው። ስለዚህ እናንተን በዓል ይሄን ለብሼ እንኳን አደረሳችሁ ልላችሁ፣ ኢድ ሙባረክ ልላችሁ መጥቻለሁ። ይሄን ዳቦ የሚጋገርኩት እንግዲህ እናንተን በዓል ምክንያት በማድረግ እንደዚህ ቡና አፍልቻለሁ። ዳቦ እዩት እንዴት እንደሚያምር ቆንጆ ዳቦ ነው። አገጋገሩን ያው እያንዳንዱን ነግሬያችሁ ጋግረዋለሁ። ጀርባው ፊት ለፊቱም ቆንጆ ዳቦ ነው። ይሄ እንደምታዩት ነው፣ ያምራል በጣም። ሙስሊም እህቶች ብትጋግሩት ደግሞ ለበዓላችሁ በጣም ነው የሚያደምቀው። በዓልን በዓል በዓል ያስመስላል። ቆንጆ ነው። እንደዚህ አቀራርቤ ያለው ቡና ፍልቻ ያለው ፈንዲሻ ነው እንግዲህ የምንበላው። ይሄን ዳቦ ከይቅርታ ጋር አልቆርሰውም፣ ምክንያቱም ለሙስሊም ቤተሰቦች አሉኝና ከሙስሊም ቤተሰቦች እንዲቆርሱት ነው የምፈልገው። ስለዚህ ፈንዲሻ በልታችሁ ቡና ነው የምትጠጡት። ዛሬ ወደ ዳቦውን ወደ መጋገሩ እንሄዳለን። አብራችሁን ቆዩ። እዚህ ላይ ለዳቦ የሚያስፈልገኝን አቀራርቤ ያለው የሚያስፈልጉ ጨው፣ ስኳር፣ ዘይት እያንዳንዱን እየጨመርሁ ወተት አለኝ። በወተትም በውሃም ነው ማቦካው። መጠኑን እነግራችኋለሁ። ቤኪንግ ፓውደር ነው። ይሄን ነው የምጠቀመው እኔ። ሌላ ተጠቅሜ አላቅም። ይሄኛውን አይነት ነው የምጠቀመው። ስለዚህ እዚህ ላይ አቅርቤ ያለው ማውኪያዬን የምፈልገውን ያክል ውሃ ወደ ማውኪያ ያደርጋለሁ። እያንዳንዱን የምጨምረውን መጠኑን እነግራችኋለሁ፣ እጽፋለሁ። ከአሁን በፊት የጋገርኩት ዳቦ ላይ አንድ ሁለት ኮሜንት መጠኑን ብታስቀምጭልን ስላላችሁኝ እኔ መጠኑን ደግሞ ያው የቆየ ስለሆነ እንደጀመርኩ አካባቢ ነው የጋገርኩት። መጠኑን እዚህ ላይ መጠኑን ላሳያችሁ ብዬ ነው። ይሄ እርሾ ነው። ለብ ያለ ውሃ አድርጌ ያለው ውሃው ሶስት ካፕ ውሃ ሶስት ኩባያ ውሃ ነው ያቀረብኩት። ይሄ ጨው ነው፣ አንድ የሻይ ማንኪያ። መጀመሪያ እርሾ ነው ያደረግኩት፣ ሶስት የሻይ ማንኪያ እርሾ ነው ያደረግኩት። ቤኪንግ ፓውደር አንድ የሻይ ማንኪያ። የዱቄቱን መጠን ነግራችኋለሁ። ይሄ ስኳር ነው። እኔ ብራውን ስኳር ስለምጠቀም ነው። ነጩንም መጠቀም ትችላላችሁ፣ ያው ቤት ያፈራውን ቤት ያላችሁን። ይሄኛውን አምስት የሻይ ማንኪያ ነው የማደርግበት። ዳቦ እንዳያችሁት ተለቅ ያለ ዳቦ ነው። እኔ ተለቅ እንዲል ስለፈለግ ከአሁን በፊትም ያን የሚጋገርኩት በዚሁ መጋገሪያ ነው። ነገር ግን አነስ አድርጎ መጋገር ይቻላል። እኔ ተለቅ እንዲልልኝ ስለፈለግኩ ነው ዳቦውን። እነዚህን አንድ ላይ ቀላቅላቸውና ኩፍ እስከሚልልኝ ድረስ አንድ አምስት ደቂቃ ቆየዋለሁ። ከአምስት ደቂቃ በኋላ እንገናኛለን ማለት ነው። ሌሎችን የሚጨማመሩትን ነገሮች እየጨማመርኩ አሳያችኋለሁ። ኩፍ ብሏል። ኩፍ ማለት ጀምሯል። ያው አውቅቸው ይሄ ዘይት ነው፣ አንድ ኩባያ ዘይት። ነጭ አዝሙድ ነው። ጥቁር አዝሙድን መጨመር ትችላላችሁ። ብዙ ጊዜ ልጆች ስለማይበሉት እኔ ስለማይመገቡት ጥቁር አዝሙድ ሲኖረው ለዛ ነው ጥቁር አዝሙድን የተውኩት እንጂ እናንተ ማንኛውንም የዳቦ ቅመም መጠቀም ትችላላችሁ። ነጭ አዝሙድ አድርጌበታለሁ። ይሄ 10 ኩባያ ዱቄት ነው። እጄን ታጥቤ ያለው ይህን ሽት አድርጌ በደንብ አቦካዋለሁ። በደንብ መታሸት አለበት። ውሃውንም ወተቱንም እያደረግን ይሄ ወተቱን ነው። አሁን 2 ኩባያ ወተት ነው ያቀረብኩት። ሁሉንም ጨምሬዋለሁ። ወተቱ ሲበዛ ድርቅ ይልብናል ዳቦ። ስለዚህ ከውሃው ጋር ማመጣጠን ይኖርብናል። ይሄ በደንብ ሽት አድርጌ አምጥቼዋለሁ። በጣም ነው ያሸሁት። በደንብ ነው የታሸ። ያው የታሸ ሊጥ ያስታውቃል። እንደምታዩት እጅ ላይ ይለቃል። ምንም የሚጣበቅ ነገር አይኖርም። እቃው ላይ ራሱ ይለቃል። ይኸው መነሳት ይጀምራል። ኩፍ ማለት ራሱ ከስር ስታዩት መነሳት ይጀምራል። ከዚህ በኋላ እንደዚህ አድርጌ ኩፍ እስከሚል ድረስ አቆየዋለሁ። ይሄው ኩፍ ብሏል።
ብዙ ጊዜ ዳቦ ስጋግር እኔ 2 ሰዓት ነው ማቆየው ከአንድ ሰዓት ተኩል እስከ 2 ሰዓት ይሄኛው ግን 3 ሰዓት ቆይቷል አውቅቼ ወጥቼ ስለነበረ 3 ሰዓት ቆይቷል ያው ንጹህ ቦታ ላይ እንደዚህ እናመቻችና 3 ቦታ እኩል ቆርጣዋለሁ አካፍለዋለሁ ማለት ነው 3 ቦታ እንደዚህ መጣኑን ያው በጃችን መጥነን ግምት በግምት ማለት ነው ሶስት ቦታ እንደዚህ እናካፍለዋለን ይሄን ካደረግኩ በኋላ እንደዚህ አስተካክለዋለሁ በዚህ መልኩ ያ መጨረሻ ላይ ተስተካክሎ ስታዩት ታዩታላችሁ ሶስቱንም በዚህ መልኩ እንደዚህ ያስተካከሉ ሳብ ሳብ ያደረግን እንደዚህ አድርገን እናስተካክለዋለን ማለት ነው አስተካክየው መልሳለሁ ይሄው በዚህ መልኩ አስተካክየዋለሁ ሶስቱንም ከዚህ በኋላ ሶስቱን ጫፉ ላይ አንድ ላይ እንደዚህ አያይዝና መጎንጎን ነው እንግዲህ ጻውር መጎንጎን የሚችል ሰው አይከብደውም ብዙም አይከብደውም የማይችልም አይከብደውም ይሄ ቀላል ነው ምን ማጥለፍለፍ ነው እንደዚህ ያደረግን ሳብ ያደረግን አንድ ቦታ ላይ እንዳይበዛብን ሳብ ያደረግን ማስተካከል ይሄው ቀላል ነው እንደዚህም በቁመቱ መጋገር ይቻላል ረዘም ያለ መጋገሪያ ካላችሁ በቁመቱ እንደዚህ ብትጋግሩት ይጋግራል ነገር ግን ያው ክብ ስለለመድን በክብ ስናደርገው ያምራል በጣም ነው የሚያምረው ያው ዳቦውን ካሁን በፊት የጋገርኩት ላይ ቆርሽ አሳይቻለሁ ቆንጆ ዳቦ ነው በጣም ይሄ መጋገሪያ ነው መጋገሪያ ላይ ስፕሬ ያደርግበታለሁ እናንተ ዘይትም ማድረግ ትችላላችሁ ስፕሬም ካለ ስፕሬም ማድረግ ይቻላል ከዚህ በኋላ አንስቼ መጋገሪያ ላይ አደርጋለሁ ምንም ወረቀት አላደርግበትም ስፕሬ ስላደረኩበት ይበቃዋል አይዝም ከዚህ በኋላ እዚህ ውስጥ አድርጌ መጋገሪያው ውስጥ አድርገን እናመቻቸዋለን በአንድ ላይ እንደዚህ እናያይዘዋለን ልክ በዚህ መልኩ ሳብ አድርገን እንዲጥለፈለፍ እርስ በርስ እንዲጥለፈለፍ ያው የነፋ ሲሄድ ከቃው ጋር ቅርጹ እየተስተካከለ ይሄዳል እንደዚህ ጫፉ የተያያዘበትን ጠጋ ብታደርጉት ወደ መጋገሪያው ጥጉ ላይ ጥግ ቢይዝ ጥሩ ነው እንዳይበተን ይሆናል ከዚህ በኋላ ይሄ እንቁላሉ የውስጡን ቢጫ ቢጫውን ነው ያደረኩት ያኛውን የውሃ ከለር ያለውን አፍስሽዋለሁ ጥዬ ቢጫ ቢጫውን ብቻ ላይ ተጠቀምኩት ሁሉም ቦታ ላይ እንደዚህ አድርገን እንቀባባዋለን እንዲያሳምረው ነው በዚህ መልኩ ሁሉንም አዳርሰን አዳርሸን መልሳለሁ ይሄው በዚህ መልኩ ተቀባብቷል ለቻናሌ አዲስ ሆናችሁ ሰብስክራይብ ያደረጋችሁ የቻናሌ ቤተሰብ ሆኑ ሁሉ ጊዜ ማብራችሁኝ ያላችሁ ስራዬን ሼር ላይክ ኮሜንት የምታደርጉልኝ ተመልካቾች የምታበረታቱኝ ከልብ አመሰግናለሁ አሁንም ይሄን ስራ ከወደዳችሁት ላይክ ኮሜንት ሼር ማድረጋችሁን አትርሱ ይሄ ሰሊጥ ነው ሰሊጥ ያምራል ሰሊጥ ስናደርግበት ያምራል ማትፈልጉት ከሆነ መተውም ይቻላል ምንም ለውበት ነው ግን ያሳምረዋል እንዳያችሁት መጨረሻ ላይ በስሎ ሲወጣ ዳቦ እንዳያችሁት ያሳምረዋል ጥቁር አዝሙድ ማድረግ ከፈልጋችሁ ጥቁር አዝሙድ ማድረግ ይቻላል እኔ ሰሊጥ ህንድ ሱቅ ነው የገዛሁት ሰሊጥ ማድረግ ስለፈለኩ ነው ይሄው በዚህ መልኩ እንግዲህ ከዚህ በኋላ አቆየዋለሁ አንድ 15 20 ደቂቃ ኦቨን ውስጥ አቆይቼ ነው ሰዓቱን መለኩሰው ይሄው በስሎ ወጥቷል እኔ አውርቼ ሳልጨርስ ዳቦ በስሎ ወጣ ይሄው ሰሊጡ ራሱ እንዴት እንደሚያምር በጣም ነው የሚያምረው ቆንጆ ዳቦ ነው በአል ሲሆን በተለይ እንዴት ከቡናችን አጠገብስ እንዳስቀምጣው በጣም ነው የሚያምረው ሞክሩት ተወድታላችሁ መጠኑን አስቀምጥላችኋለሁ የዱቄቱ መጠን ሁሉንም መጠኑን አስቀምጣለሁ የዛሬው ስራ እንግዲህ ይሄን ይመስላል በዛሬው ስራ እስከምንገናኝ
ሀገራችን ኢትዮጵያን ሰላም ያድርግልን። ለመድላው የእስልምና እምነት ተከታይ ወዳጆቼ ቤተሰቦቼ ኢድ ሙባረክ ብያለሁ። መልካም በዓል።